ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት መረጃ ፕሌይ ስቶር ላይ አፕሊኬሽን ልንጭን ስንል ማለት ነው እንደዚህ እያለ ለሚያስቸግራችሁ ይሄው ላሳያችሁና ዚስ ኢተም ኢዝ ኖት አቬለብል ኢን ዩር ካንትሪ እያለ ሊያስቸግራችሁ ይችላል። ያላችሁበት ሀገር ላይ ይህ አፕሊኬሽን አይገኝም እያለ ሊያስቸግራችሁ ይችላል። ስለዚህ የፈለግናቸውን አፕሊኬሽኖች ከፕሌይ ስቶር ላይ ልንጭ ስንል እንደዚህ እያለ የሚያስቸግረንን እንዴት አድርገን አስተካክለን ማንኛውንም አፕሊኬሽን ከጉግል ፕሌይ ስቶር ላይ በቀላሉ እንዴት መጫን እንደምንችል የማሳያችሁናል ማለት ነው። ስለዚህ እንደዚህ እያለ የሚያስቸግራችሁ ከሆነ በጣም በቀላሉ ይህን ችግር መፍታትና ማስተካከል እንችላለን ማለት ነው። ስለዚህ ይሄን ለማስተካከል አንድ አፕሊኬሽን ያስፈልገናል። እሱን አፕሊኬሽኑን እንዴት እንደምንጭ ነው ኋላ ላይ የማሳያችሁናል ማለት ነው። ይሄው እዚህ ጋር ይሄ ነው አፕሊኬሽኑ፣ እንዴት እንደምንጭ ነው አሳያችኋለሁ። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ ሲሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መንካት አትርሱ። ቪዲዮውን ደግሞ ላይክ በማድረግ ጀምሩ። ላይክ ስታደርጉ ለእኔ ማበረታቻ። ስለዚህ ምንድን ነው አሁን የምናደርገው? በቀጥታ ወደ ስልካችን ሴቲንግ እንገባለን ማለት ነው። ስለዚህ በቀጥታ ወደ ስልካችን ሴቲንግ እንገባለን። ሴቲንግ ውስጥ ከገባን በኋላ ማለት ነው አፕ የሚለው ውስጥ እንገባለን። በቀጥታ የስልካችንን አፖች የምናገኝበት ቦታ ላይ ማለት ነው። እዛ ውስጥ ከገባን በኋላ ፕሌይ ስቶርን እንፈልጋለን ማለት ነው። ጉግል ፕሌይ ስቶርን ፕሌይ ስቶር ይኸው እዚህ ጋር ፕሌይ ስቶርን እንነካለን። ከዛ ፕሌይ ስቶርን ከነካን በኋላ ስቶሬጅ የሚለውን እንነካና ክሊር ዳታ እናደርገዋለን ማለት ነው። ይኸው ክሊር ዳታ የሚለውን እንነካለን። ይኸው ክሊር ዳታ እናደርጋለን ማለት ነው። አሁን ክሊር ዳታ አድርገናል፣ ከዚህ እንወጣለን ማለት ነው። ስለዚህ አሁን አፕሊኬሽኑን እነኳለን ማለት ነው። ይህን አፕሊኬሽን እኔ ስለምጠቀመው መጀመሪያ ዩናይትድ ስቴትስ የሚል አለ እዚህ ጋር እንደምታዩት። እናንተ እዚህ ጋር ትነኩና ሌላ ምርጫ ሊሆን ይችላል ይመጣላችሁ። ዩናይትድ ስቴትስ የሚለውን ትመርጣላችሁ ወይም አሜሪካ ላይ ታደርጉታላችሁ ማለት ነው። ይሄ ውስጥ ከገባችሁ በኋላ ብዙ ሀገሮች አሉ። ከስር ዩናይትድ ስቴትስ የሚል ታገኛላችሁ። እሱን ሰሌክት ካረጋችሁ በኋላ ኮኔክት ትሉታላችሁ ማለት ነው። ኮኔክት ስትሉት ያው ኮኔክቲንግ እያለ ነው እንደምታዩት። ምናልባት ማስታወቂያ ሊገባ ይችላል። ማስታወቂያ ሲገባባችሁ ታጠፉታላችሁ ማለት ነው። ስለዚህ አሁን ኮኔክት ሆኗል፣ ከዚህ እንወጣለን። ምንድነው የምናደርገው? አፕሊኬሽኑን ሰርች እናደርጋለን ማለት ነው። እንግዲህ ብዙ ጊዜ አፕሊኬሽን ጉግል ፕሌይ ስቶር ላይ ሰርች ስናደርግ ተመሳሳዮች ብዙ ስላሉ ተመሳሳዮች ሊመጡብን ይችላሉ። ስለዚህ በቀጥታ እንደምናደርገው በሌላ ብራውዘር እንገባና አፑን ሰርች እናደርጋለን ማለት ነው። ለምሳሌ እኔ በኦፔራ ሰርች አድርጌ ላሳያችሁ፣ በቀጥታ አፑን ለማግኘት ማለት ነው። አሁን ይሄ መጀመሪያ ሰርች አደረኩት ነው፣ ሪፍሬሽ አድርጎት ነው። እንደዚህ የአፕሊኬሽኑን ስም ትጽፉና ኦን ጉግል ፕሌይ ስቶር ብላችሁ ትጽፋላችሁ ማለት ነው። አፕሊኬሽኑን ስሙን ከጻፋችሁ በኋላ ሪፍሬሽ ላድርገው፣ ይሄ ነው አፕሊኬሽኑ። ስለዚህ አሁን ሰከንድ ላይ ነው አፕሊኬሽኑ፣ ፕሌይ ስቶር ላይ በቀጥታ እንዲከተኝ ኦን ጉግል ፕሌይ ስቶር ብየዋለሁ። ስለዚህ አሁን እዚህ ጋር የመጀመሪያው ሰርች ሳደርገው የመጣልኝ ሰከንድ ላይን ሰከንድ ፎን ነምበር ብሎ አፖን ጉግል ፕሌይ ስቶር ይላል። ስለዚህ ይሄ አሁን በቀጥታ ወደ ጉግል ፕሌይ ስቶር ያስገባኛል ማለት ነው። ስለዚህ እንነካዋለን ማለት ነው። ልክ እንደዚህ ሰርች ካደረግን በኋላ እንደምታዩት አሁን ኢንስቶል ይላል። ቅድም ምንድን ነበር የሚለው? ዚስ ኢተም ኢዝ ኖት አቬለብል ኢን ዩር ካንትሪ ይል ነበረ። ስለዚህ አሁን ቪፒኑን ተጠቅመን በቪፒኑ ምክንያት ማለት ነው በቀጥታ አፑን በቀላሉ መጫን እንችላለን ማለት ነው። መጀመሪያ ባለንበት ሀገር ሆነን መጫን አንችልም ነበር አፕሊኬሽኑ። ስለዚህ ቪፒኑን ተጠቅመን ቪፒኑ ላይ ዩናይትድ ስቴትስ የሚለውን ስለሆነ ኮኔክት ያደረግ ነው በቀላሉ ማለት ነው። ማንኛውንም አፕሊኬሽን ከፕሌይ ስቶር ላይ እምቢ ያሉንን ልክ እንደዚህ ያሉንን ማለት ነው እንደዚህ አድርገን አስተካክለን መጫን መጠቀም እንችላለን ማለት ነው። ይህን ስትጠቀሙ ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። አሁን ደግሞ አፕሊኬሽኑን እንዴት እንደምንጭ ነው ላሳያችሁ። ስለዚህ በቀጥታ ምንድን ነው የምናደርገው? ጉግል ፕሌይ ስቶር ላይ እንገባለን። ፕሌይ ስቶር ላይ ከገባን በኋላ ማለት ነው እዚህ ጋር ተች ቪፒኤን ብለን ሰርች እናደርጋለን ማለት ነው። እሺ ይኸው ቪፒኤን ታች ቪፒኤን ብለን ሰርች ስናደርግ ልክ እንደዚህ ይመጣልናል። ይኸው እዚህ ጋር ለምሳሌ ራሱ መጥቷል። ታች ቪፒኤን ስንል ከሚመጣል ምርጫ ይሄኛው ነው። እንደምታዩት አፕሊኬሽኑ ቤስት ቪፒኤን ፍሪ አንሊሚትድ ይላል። እዚህ ጋር ታች ቪፒኤን ነው። ምናልባት ኢንስቶል ስታደርጉት እንግዲህ ያው እንደዚህ ስም ሊቀይር ይችላል። ለምሳሌ እኔ ኦፕን ይላል። እዚህ ጋር እንደምታዩት ኦፕን ትሉታላችሁ ማለት ነው። እኔ አሁን ታች ቪፒኤን ነው የሚለው እዚህ ላሳያችሁና ማለት ነው። ስለዚህ ልክ እንደዚህ ይሄው አያችሁት አይደል? ኢንስቶል ሲሆን ታች ቪፒኤን ነው የሚለው። ስለዚህ ልክ እንደዚህ አድርገን አፑንም መጫን እንችላለን ማለት ነው። እንደወደዳችሁት እርግጠኛ ነኝ።
ለዛሬ ይዤላችሁ የመጣሁት የስልክ መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።